ጠናስተልን የምንወዳችሁና የምናከብራችሁ ውድ ተመልካቾቻችን እንደምን ሰንብታችኋል? ደብረሳሌም ኢማማከርና የፖሞሻ አግሎት ካና ቴሌቪዥን ጋር መታበር ዶት በዚህ ሰዓት የነደጋጅላችሁ የነት ጋራ የሰኞ ፕሮግራማችን ነው ጀመረ። በዛሬ ፕሮግራማችን ለየት ያለ ፕሮግራም ይዘን ቀርበናል። ዛሬ ጎልደን ጎልነስ ቴስቶን በመጠቀም የተለያየ ምግቦችን ያዘጋጀን የሰራም ቁታን አደርጋለን። ዛሬ ቤታችንን ኪችናችን ባበሻ ምግብ እናጠቀልቀዋለን። የትም እንዳትሄዱ። ከቦታው ላይ ስንመለስ ጥሩም ትመረቀታላችሁ። ቻችን ዛሬ በመገኘት እንደነገርኳችሁ ጎልደን ጉድነስ ቴስዋ የምናዘጋጀውን የተለያዩ ምግቦችን ዛሬ ማብረን እየሰራን ቆይተን አደርጋለን። በዚህ እንግዲህ ባለፈው ሳምንታት እንግዲህ የተለያዩ ምግቦችን ያዘጋጀን ስንሰራ ቆይተናል። ዛሬም ደግሞ በረመዳን ጾም አንድ አማራጭ ምግብ በዚህ መስራ እንደምትችሉ አሳያችኋለሁ። ይሄ ማለት እንግዲህ ሳምቡሳ ውስጥ ይሄንን ምርት በመጨመር እንዴት እንሰራ እንመለከታለን። በዛ ደግሞ ከሩዝ ጋር ቀላቅለ ልክ እንደነ ከብሳ እንደነ መንዲ ወይ ደግሞ እንደነ ሃኒድ እንደምሰሩት ደግሞ ይሄ ደግሞ በዚህ ምርት በመጠቀም ወይ ደግሞ ቴሶያን በመጠቀም እንዴት እንደምሰራ የሰራን ቆያል። የትምን ካይዳችሁ ከነገ ቆያችሁ ጥሩ ነገር ተመልክታላችሁ። ቻችን እንደምትመረከው እዚህ ጋር ለሳምቡሳ ማዘጋጃ የሚሆነኝን ሊጣ አስቀድም ያኩቻለሁ። ቀደም ብዬ ያዘጋጀሁት ብዙ የስራ ቦካን ብዬ ነው። ግን ለማስወሰያ ያክል እንግዲህ እነዚህ የሚከተሉትን ግብአቶች ጨምሬበታለሁ። 1 ኪሎ ግራም ዱቄት በደም ከተነፋ በኋላ ላዩ ላይ 1 የሾርባ ማንኪያ ስኳር እንዲሁም ደግሞ 4 የሾርባ ማንኪያ የፈሳሽ ዘይት አድርገናል። እንዲሁም ደግሞ 1 የሾርባ ማንኪያ ድርባብ ያክል ደግሞ እርሾ ጨምረንበታል። እንዲሁም ደግሞ ለጣዕም ያክል 1 ሻይ ማንኪያ ስኳር አድርገን ለብ ባለዋ አብኩተ ላይ ደግሞ ጥቁር አዝሙድ በማድረግ በደም ካሸንፏል እዚህ ኮፍ እንዲል አድርጋናል ማለት ነው። ይሄም እንግዲህ ለምን አዘጋጀው የሳምቡሳ አሰራር የሚያገለግለን ግብአት ስለሆነ ነው። ሌላው ግብአቶቻችን ደግሞ እዚህ ጋር እንደምትመለከቱት ይሄንን ጎልደን ጉድነስ ቴስቶያ ለ7 ደቂቃ ያክል ገንፈል ካደረግነው በኋላ በቢላ ከትፈናል። በቤታችሁ ባለው ቾፐር ወይ ቢላ መክተፍ ይቻላል ወይም በጣም ታደቁ ደግሞ በማሽን ማንፈጨት ይችላልላችሁ። ሌላው ደግሞ ግባታችን ቺዝ ነው። ይሄን ቺዝ እንግዲህ ይሄን ከዳመጥን በኋላ ውስጡ ቺዝ ያደረገን ነው ማሳያችሁ። ሌላው ዘይት መጥበሻችን ነው። ይሄ ማማር እንግዲህ ቀል ያለ በውስጡ ቺዝ ያደረገበት ሳምቡሳ አሳያችኋለሁ። ይሄ አንደኛ ግባታችን ነው። ሌላ ደግሞ በዚህ በጎልደን ጉድነስ ቴስቶያ የማዘጋጀው ሌላ ምግብ ደግሞ እንደነገርኳችሁ ሩዝ እዚህ ጋር አዘጋጅቻለሁ። እንዲሁም 2 መካከለኛ ቀይ ሽንኩርት በርጅሙ የተከተፈ 2 ካሮት እንደዚህ በረጅሙ ተፋቀ እንዲሁም ደግሞ 1200 ሻይ ማንኪያ የተፈጨ ከሙን አለኝ። እንዲሁም ደግሞ 50 ግራም ቅቤ እንዲሁም ዘይት ሊጋም ዘይት ተጠቀማለሁ። በጨማይ ደግሞ እንደዚህ ታሽገው የሚሸጡ የመረቆች አሉ። በዶሮ አጥንት የተዘጋጀ የዶሮ ቅመም አለኝ። የማጠቀም እንግዲህ ዛሬ 2 ምግቦችን እየሰራን ከኔ ጋር ቆይታ እናደርጋለን። የዳመጥን ውስጡ እየጨመርን እየጠበስን አብረን እንሰራለን። የትም እንዳትሄዱ።
ተመልካቾቻችን እንደምትመለከቱት በዚህ መልክ ሊጡን ሳሳ አድርገን እንዳምጣዋለን። ከዳመጠን በኋላ ቤታችሁ ባለ ባንኛውም ክብ በሚያረግ ነገር በመቁረጥ ይዘጋጃል ማለት ነው። እንግዲህ አንግሪክ ክብ እንዲመጣ አትጨነቁ። በፈለግም ብላችሁ ሳሳ እንዲለማረክ በዚህ መልክ እንዳምጣዋለን። በመዳመጥ በሰዓት ግን ማርማል ላይ እንደ ልብ መዳመጫውን ይከሳቀስላችሁ ዱቄት በተን ያደርጋችሁ ሊጡ ላይ በዚህ መዳመጥ ነው። ቀላል የሳምቡሳ አሰራር ነው። ሳልጨነቅ ነው ማለት በቃ እንደፈለኩ ሳሳ እንደሆነ እንጂ ቅርጽ የማይጠበቅ ነገር እንደ ፒዛ ቅርጽ የማይጠበቅ ነገር ብዙ አያስጨነቀኝም። እዚህ ጋር እንደዚህም ጥፍ የሚልባችሁ መዳመጫችን ላይ ትንሽ እጥበት ሲያገኝ ነው ዱቄት በማድረግ እንግዲህ እንደዚህ ያረጋችሁ እንግዲህ ክብ በክብ ማውጣት ነው። ማንኛውም በዚህ ቁመት ወይ በዚህ ሳይዝ ያለ ክብ ማውጫ ነው መቆም ተቀምሳላችሁ። ቀራውን ደሞ ሊጥ እንደዚህ በዚህ መልኩ መልሰን እንዳምጣዋለን። ለምናወጥ እንዳትቸገን ከላሊጥ ጋር አብሮ መቀላቀል አብሮ ቀላቅሎ ከታች እንግዲህ በዚህ መልክ ሊጡ እንዳምጠን ካስቀም ካዘጋጀን በኋላ መጥበሻ ላይ ዘይትና ግናት ሶያውን በደንብ አግን ጠብሰን ውስጡን ምንሙላው ግባት እናዘጋጃለን ማለት ነው። በመጀመሪያ 3 ሾርባ ማንኪያ ክክል ዘይት መጥበሻ ላይ እናደርጋለን። እንዲህ ካደረግን በኋላ በደንብ አርገን ጠብሰዋለን። በደንብ ጠብሳለበት ተራግሞ እንደነገርኳችሁ እንግዲህ ይሄ ግባት እንግዲህ በደንብ በበሰለ ቁጥር ደግሞ ከ10 ደቂቃ በላይ ሳት ባገኘ ቁጥር ጣዕሙ በጣም ይጨምር ይመጣል። ስለዚህ ይሄንን ምግብ ለማጣፈጥ ወይ ደግሞ ትክክለኛው ጣዕም ለማግኘት እንግዲህ ዋንኛው አሰራሩ ሳት በደንብ እንዲመታው ማድረግ ነው። ያን ጊዜ የቴስቲ ሶያው ትክክለኛው ጣዕም ታገኛላችሁ ማለት ነው። ዘይቱ እንደዚህ ከጋለ በኋላ ገንፈል አድርገን በዚህ መልክ ካደቀቅ ነው ጎልደን ቴስት ያለ ለመጨመር ጣበስ እናረጋለን። በዛ ጋጣም ተልካዎቻችን እንግዲህ ይሄ ምርት እንግዲህ አገራችን የበኛው አገር ገበሬዎች በሚያመርቱ አኩራታት ወደ ፋብሪካ ሄደው ተዘጋጅቶ ተስተካክሎልኝ ይመጣልን ግባት ነው። ይሄ ደግሞ በአገራችን ወይ ደግሞ አዲስ በደም ፍሬሽ ሆነ ፕሮዳክት የሚዘጋጅ በመሆኑ በጣም ግባቱን ጥሩ ያደርገዋል። ደግሞ ብዙ ጊዜ የሚገርማችሁ ነገር ከኩርሶ ነፃ ነው። የፕሮቲን ውስጥ ያለ ፕሮቲን ዘደም በጣም ከፍተኛ ስለሆነ ለሰውነታችን በጣም ቆንጆ ነው። ደግሞ በስፖርት ወይ ደግሞ በጉልበት ስራ ለምትሰማሩ ሰዎች ይሄን ምግብ ተመገቡ በጣም ከፍተኛ ጥቅም ታገኛላችሁ። ለምን ውስጥ ያለ ፕሮቲን ዘት ለሰውነታችን ከፍተኛ ጥቅም ስለሚሰጥ ማለት ነው። ሌላው ደግሞ እዚህ ጋር እንደምትመለከቱት እንግዲህ ይሄንን ግባት በዚህ መልክ ከተቀቀ በኋላ ለብዙ ነገሮች መስሪያ ስለምንገለገልበት እናንተም እኛ መንሰራው አሰር በልብ ከተካተላችሁ በደም ካያችሁ ጥሩ ምግብ ታገኛላችሁ ማለት ነው። የትም አትሄዱም።